ካሌ ምን አድርጊ ነው የምትለኝ? ባለት ዳር ነኝ አልኩኩ። ያውም የልጆች እናት ቆይ ምን አድርጊ ነው የምትለኝ በእናት? ላገባ ነው። ምን እያልክ ነው? ሚስትና ልጆች የአራጣ ተበዳሪዎቹን እንቅስቃሴ የሚቆጣጠሩ ታማኝ ልጆች ምን በል? ማንንም ለማስገባት እንዲመችሽ ወንድማማቾችን አጋጭሽ እና እንዲሰማሽ ነበር ሀሳብሽ? ካሌብ፣ ልጁ አልወረደም እያልኩ እኮ ነው ያለሁት። በአምስት መቶ ብር ውሃ እንጂ መድኃኒት የለም። ልጆች የለም። ታዲያ ትዬ ህሊና እኮ አሜሪካን ሀገር ነው የወለደችው። ህሊናን አይደለም ያልኩሽ፣ አይዳን ነው። አይዳን ለመጠየቅ ነው የመጣሁት። ወይ እትዬ አይዳን ወለደ እንዴ? ማማ ወይ ጉዴ! ማማ ሎ ኪሩቤል፣ ደህና ነህ? አሁን ማውራት አልችልም። ደህና ነኝ። ባለፈው የተገናኘንበት ቤተክርስቲያን ላገኘ ፈልጋል። ሽጫ ማማ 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 በየመንገዱ ፈልገዋለሁ። ማማ እባክዎትን ተረጋግተው ይቀመጡ። ባይሆን ታደሰ ጋር ደውለን ምን ላይ እንደደረሰ እንጠይቀዋለን። ምግቡ አትንኪም ብዬሻለሁ። ምን ብለሽ ነው የምትደውይለት? ብትደውይለትስ ምን እንዲልሽ ነው የምትፈልጊው? ከቤታችሁ ተባብራችሁ ያወጣችሁትን ልጄ። ማማ እባክዎትን ባገኙት አጋጣሚ እኔን አይውቀሱኝ። እሺ እኔ ምን ማድረግ ነበረብኝ? እኔ የምኖረው በታደሰ ድጎማ ነው። ተኔ ስለኝ የምነሳ ቁጭ በይ ስለኝ የምቀመጥ የታደሰ አሽከር ነኝ። ምን አልሽ? አንቺ ምን ቸገረሽ? ሁለት አባት አለሽ። አንዱ ሲሞትብሽ በአንዱ ታለቅሻለሽ አለ።
አንቺ እኮ የታደሰ ድጎማ ጎደል ሲልብሽ በውሽማሽ ድጎማ ሙልት ታረጋግያለሽ። አዎ አኩትን ጎረቤት አይደብሽ እንዴ? እንዴ ልጅ ጠፍቶ ደሞ እንዴ ምንም ነገር ካለ ቤት ገብተናው አለ። አኩትን ታደሰ ጋር እንደውላለን። ታይ ልጅ ጎረቤት ይገረበሽ ነውማ። መጣሽ? ምንድነው ችግርሽ? ሳትናገሪ ቤት መቀየር ነበርብሽ? እኔ አንቺን ፍለጋ አገሩ ማሰስ ነበርብኝ? ይሄ የጎረቤታችን ልጅ ባያሳኝኝኩ መቼም አላገኘሽም ነበር። ምን ሆነሽ ነው? አንቺ ራስሽ ምን ሆንሽ ነው? እንደዚህ ቤትሽን ዘግተሽ እየዬ ለማለት ነው? ለማንም ሳትናገሪ ቤት የቀየርሽው? ቆይ ቤቲ፣ እኔ ሳላቅ የተፈጠረ ችግር አለ? ሊያ በእናት ዝም በይኝ። በቃ ምንም ነገር ማውራት አልፈልግም። በቃ ዝም በይኝ። አይሽ ሃ አለቃሽ ነው ያናደደሽ? ለ ሚኪ ሀመረዋ እማዬ መ ሁሉ ማን ነው ያናደደሽ? ሁሉ ያ ከሚኪ ጋር ተለያየ። ከሚኪ ጋር እኮ ከተለያየች ቆይታችኋል? ወይስ እኔ ሳለቅ እንደገና ታረቃችሁ? እኔ ተኮራረፍን ነበር የመሰለኝ። ለካ ተለያይተናል። ፈለ መስበር ትናንት ቤቱ ድረስ እጄ ነበር ቅርታ ለመጠየቅ። ሚኪ አላምንሽም አለ። ሊያ ሚኪ አያምነኝም። እና እሱ ነው የሚያነፋርቅሽ? ወንድ እኮ ነው። ወንድ ማለት ደግሞ እንኳን አፍቀረሽ ተለይተሽ ይቀርና አንድ ቀን ተሳስተሽ አብረሽው ብታድሪ በነጋታ ስደው ይዘጋብሻል። በቃ ወንድ ደግሞ ነሰው ናቸው እንዴ? ደግሞ ለወንድ ታለቅሻለሽ? ከፈለግሽ እዚህ ጋር ሰልፍልሻለሁ። ደግሞ ወንድ ትሽ እሱ ብቻ አይደለም። ያራጣ ጉዳይ ውስጥ አትሳተፊም ተባልኩ። ማዬ ደግሞ በእኔ ሰርግ መቅረት ምክንያት አንገታችንን አስደፋሽ ነች። ባይሆን እሱ ያስለቅሳል። አልቅሽ እያልኩሽ አይደለም ዴ እኔ እኮ ከዛኛ የተሻለ ይሄኛው ያስለቅሳል አልኩኝ እንጂ አልቅሽ እያልኩኝ አይደለም። በቃ እሺ ዝም በይ።
ቆንጆ ልጆች ነው ያሉሽ። ዳጎስ ያለ ብር መዝረፍሽን ያወቁት አስተማሪያቸው ስለ ትምርት ቤቱ ውድነት ስትነግረኝ ነው። እንዴ? ካሌብ ልጆች ትምርት ቤት እየሰራ ይርክ? ልማር ልበልሽ? ስርቆት አንዴ ነገር ከያስኩኝ የማለቅ መሽገር ነኝ። እንኳን የልጆችን ትምርት ቤት አይደለም የዘር ማንዘርሽን መግቢያና መውጫ አውቀዋለሁ። ቆይ ከኔ ምን እንደምትፈልገው አንተ? ክብር? ምን ክብር ነው የምፈልገው? ለማንኛውም ከዚህ በኋላ ካሌብን እንቀዋለው ካልሽ የለክሶ ንፍሮ ነው ማስከክልሽ። አቶ ማርጓሉ አልገቡ። ሄሎ አቶ ማርጓሉ። ማረጉ ይመኑ ዛሬውኑ ጋዜጠኛውን ፍቅረኛ በእጃችን አስገባታለን። አቶ ማረጉ እንዝላልነት አይደለም። ሁለቱም እዛው ነው ያደሩት። እኔም እነሱን ጥበቃ መኪና ውስጥ ነበር ያደርኩት። በኋላ እርሶ እንዳዘዙ ልጅቷ መከታተል ጀመርኩ። በምን እንደሆነ አላውቅም ልጅቷ ተሰወረችብኝ። ግዴሎት ማቶ ማረጉ ዛሬው ነው። እሺ በኔ ጣሉት። እሺ አላሳፍራቱ። እሺ ሄሎ ሃሌሉያስ ስርጉት ነኝ። ስማ ሰዎቹ ዛሬ እርምጃ እንወስዳለን እያሉ ነው። አቤት? የጋዜጠኛውን ፍቅረኛ ዛሬ በእጃችን ማስገባት አለብን ሲሉ ነበር። እሺ አቶ ማረጉ። ቻው። ማንሽ ደግሞ ፍቅረኛ? እኔ ምን አውቃለሁ አብረው አድረዋል ምናምን ሲሉ ነበረ። ለማንኛውም እሷም እንድትጠነቀቅ ንገራት። ሃሎ ሃሎ ስርጉት። ሄሎ ኤልያስ። ሲናገሩ የሰማሽውን በትክክል ንገሪኝ። ሃሎ ፍቅረኛ? ሊያ ነገር ነገር ሸቶኛል። ከማን ጋር ነው የምትዶልቸው? አይ አቶ ማረጉ ያዘዙኝ ስራ ነበር። ደብዳቤውን ነገ እንደምሰጣቸው እየነገርኳቸው ነበር። ጥሩ። አለቃሽ ለሚጠይቅሽ ጥያቄ እንደዚህ ነው መልስ የሚሰጠው።
ሊያ በቃኝ ጨጓራን አቃጥሮኛል በቃኝ በዚህ ሁኔታሽ እንኳን ጨጓራሽ አንድ ባንድ ይወድቃሽ ነው የሚቃጠለው ይሄን ጉራሽ በቃኝ በእናትሽ ሊያ በኋላ በላለው በቃ በቃኝ እኔ ደግሞ ከወንድሽ ጋር ስጣላ ሆድ ነው የሚለቀብኝ ለስ ደውሎልሽ ነበር? ምን አባት ፈልጎ ነው የሚደውለው? እንዴ? ማለት እኔ ጋር ምን ፈልጎ ሊደውል ይችላል? ቢሮ ሲያጣኝ ስልክ ይዝክ ሲሆንበት አንቺ ጋር ደውላል ብዬ ነው? አልደወለም። እሺ አሁን ደውይና ቢሮ እንዳስፈቅድልኝ ንገር። ማ? እኔ አማዬ ደውዬ ብላ ያሳሰተች እንዴት እንደሚቆጨኝ እኔ ምንሽ አንቺ እንደዚህ እርር ድብን እስቲ ሚክሽ ምን ያረጋ ይመስልሽ አላውቅ ምናልባት ከቢኒ ጋር ምንም አይነት ግንኙነት እንዳልነበረን አለማስረዳቴ የሚጎዳኝ ስለሆነ ማ ጎዳውን ደይ በእርግጠኝነት እፎይ ብሎ ነው የሚተኛ የእኔ አንዷ ጋር ተፍተፍ እያለ ይሆናል ሊያ ስለ ሚኪ ምንም ነገር እንዳታወሪ ዝም በይ በቃ እሺ ስለ ቢኒ ነው እኔ ላዝናናሽ እሺ ወደ ቤቴ ቤት ምንሽ ይቅርታ ፍሬንድች አንድ ነገር ላስቸግራችሁ ይቻላል የነ ሊያ ሰፈር ይሄ ነው ቤታችሁ የትኛው እንደሆነ ነው የጠፋኝ ሊያ ምን አይነት ልጅ ነች ሊያ አጭር ቀይ ልጅ እህቷ ቤቲ ጋዜጠኛ ኦኬ እህቷ ጋዜጠኛ ሊያ አጥር ያለች ልጅ ማለት ነው አዎ አዎ እነሱ ቤት ማያውል እዛ ጋር ይድጋሉ ነው እዛ ጋር ያለው ማለት ትኖር ይሆን አገኛታለሁ አሁን እኮ ነው ሄደችው ሊያን ነው አይደል አሁን ነው ሄደችው እንዴት አልተገናኛችሁ ምንም ማለት
ምን ያህል ደቂቃ ይሆናል? 10 15 ደቂቃ ከዛ ይበልጥም። አሁን ነው ግን ሄደችው እኮ። እህቷስ ቤት ስትኖር ይሆን? እሷ እንኳን እርግጠኛ አይደለም ወይ ልጥራል? ግድ የለም። ግድ የለም። ምንም ልጥራል። እሺ አመሰግናለሁ። እሺ ሄሎ ማርኩ የኔ ሰዎች ተዘጋጅተዋል ባንተስ በኩል ተዘጋጅተሃ በጣም ጥሩ እሺ ግድ የለም የደረስንበትን እየደወልኩ አሳውቃለሁ አበባው በደንብ ሳይፈነዳ ነው መቀንጠስ ያለበት ና ልጅቷ ጎፈሬው ስታደብቀ እንዳይሆን ነው እኔ ላይ የምታፈጠው አይ ዝም በል አልጨረስም ሄሎ አቶ ማረጉ ይቅርታ ሄሎ አቶ ማረጉ ልጅቷ እስካሁን ከገባችበት አልወጣችም እሺ እሺ አቶ ማረጉ ስማ አቶ ማረጉ ገንዘባቸውን ጠቅለው የሚያጎርሱ አደልበው ሊሸጡ አይደለም ገባ ወደል
Hello, Kirubil. I'm not going to die. I'm not going to die. I'm going to die. I'm going to die. Oh, I'm going to die. Hello, Elias. Mano na chuno. Beti sumata na kalle charu. Silki zignau. Rasi na mo ino silki ni zakaot. Abe tum berengat ka yerko. Ishi le anchi kalle. Tanis ko isko tashna parat. Aldo wale chile? Why ne? Beti. እንደማ ምንድነው ታወራ? አራጣ በደሪውት ሊያም በተደጋጋሚ ከኔ ጋር ስለማይወት እኔ ለመግዳት እሷ ላይ እርምጃ ለመውሰድ ወስኗል። ምን? ምንድነው የምታወራው ኤልያስ? ምን አይነት እርምጃ? ወይኔ ጉዴ ፈላ። ቆይ ምንድነው ማድረግ ያለብን? እሺ ቆይ አንዴ። ቤቲ ካልተረጋጋን በስተቀር መፍቴ ማምጣት አንችልም። አዳምጪ ወይኔ ጉዴ ቤቲ የኔን ስልክ ስለማታነሳ ደውይላት ያንቺንም ካላነሳችሁ በፍጥነት ደውይልኝ ለፖሊስ ማሳወቅ አለብኝ ወይኔ ጉዴ በቃ ስልክ ማታነሳው አንድ ነገር አርጓት ነው ወይኔ ኤልያስ ቆይ ምን ነው ማድረግ ያለብን ወይ ለፖሊስ ማሳወቅ አለብን ምንድነው ማድረግ ያለብን ወይኔ ቆይ እሺ ደውልላለሁ እሺ ቻው ወይኔ ጉዴ ምንድነው ማድረግ ያለብኝ ወይኔ ጉዴ እንንም ስልክ አታነሳም አንድ ነገር አድርጓታል ማለት ነው ቆይ ምን ማድረግ አለብን አሁን የኔ ያለው እሺ ጠብቀኝ መጣ በጣም ጥሩ ሄሎ ማረጉ ቆን ደስ ያለ ሁሉ ነገር በተሳካ ሁኔታ ተከናውኗል